ሰላም የቻናል ቤተሰቦች እንዴት ናችሁ? እንደጠፋው አውቃለሁ። ምክንያቱም በወቅታዊ ጉዳይ ምክንያት ኢንተርኔት እኛ ጋር ስለተቋረጠ ነው። ዛሬ የፍሪጅ ሞተር ጥገና ይዤላችሁ መጥቻለሁ ማለት ነው። ከዚህ በፊት እንደነገርኳችሁ ፍሪጅ ላይ ምንድን አለ? የፍሪጅ ዋናው ፓርት ይሄ ኮምፕረሰር ወይም ደግሞ ሞተር የምንለው ፓርት ነው ማለት ነው። በመጀመሪያ ብሎክ ዲያግራሙን አሁን በምታዩት መልኩ አሳያቸዋለሁ። እያንዳንዱ ፓርቶች እንደምታዩት ሲገነጣጠሉ ይሄን ይመስላሉ። ሮተር አለ፣ ስቴተር አለ፣ ክራንክ ሻፍት አለ። እነዚህ እቃዎች አሉ ማለት ነው። አሁን ብሎክ ዲያግራሙን በዚህ መልኩ ካሳየዋችሁ በኋላ እንዴት አድርጋችሁ የተቃጠለን ሞተር እንዴት አድርጋችሁ እንደምትጠግኑና በትናችሁ እንዴት አድርጋችሁ ኮይል እንደምትጠቀልሉ ሙሉ አሳያችኋለሁ ማለት ነው። በእርግጠኝነት የምነግራችሁ ይህን ቪዲዮ ካያችሁ በኋላ ማንኛውም ፍሪጅ መጠገን እንደምትችሉ ነው የምነግራችሁ። ይሄ ሞተር እንዴት ይሰራል የሚለውን እንደምታዩት ፒስተን አለው፣ ኮይል አለው። ሞተር ሲሽከረከር ነው ማለት ነው በፒስተኑ አማካኝነት ጋዝ ፓምፕ የሚያደርግልን። አንድ ሞተር እንዴት ይሰራል ካልነው ለኮንደንሰሩ ፍሪጅ ላይ ምን አለ? ኮንደንሰር አለ፣ ኢቫፖሬተር አለ እና ሞተር አለ። ስለዚህ ይሄ ሞተር የሚያገለግለን ለምንድን ነው? ለኮንደንሰሩ ጋዝ ሙቀት ይለቅልናል ማለት ነው። ያ ሙቀት ነው በኢቫፖሬተሩ አማካኝነት እቃዎች ላይ ጀስት ላይክ ጤዛ በመፍጠር ቅዝቃዜን የሚፈጥርልን ማለት ነው። ፍሪጅ እንዴት ይሰራል ካልን በዚህ መልኩ ይሰራል ማለት ነው። ስለዚህ ከፍሪጅ ዋናው እቃ ኮምፕረሰር ነው ማለት ነው። በብዛትም የሚበላሸው ይሄ ኮምፕረሰር ነው። እንደምታዩት ይሄ ጀርባ ጋር ማንኛውም ፍሪጅ ጋር ጀርባ ጋር ጥቁር ቲዩብ ታገኛላችሁ። ይሄ ቲዩብ ኮንደንሰር ይባላል። ስለዚህ ሂት ነው የሚያመላልስልን ማለት ነው። ማለትም ከሞተሩ ወደ ኮንደንሰሩ ሂት ይሄዳል። ይሄ ኮንደንሰር በኢቫፖሬተር አማካኝነት ይህንን በምን ትወስዱታላችሁ ማለት ነው። ውሃ ጥዳችሁ ካያችሁት እንፋሎት አለው። ያ እንፋሎት ደግሞ የሆነ እቃ ላይ ሲያልፍ ጤዛ ይሆናል ማለት ነው። ስለዚህ በዛ ጤዛ አማካኝነት የምንፈልገው ስጋ ሊሆን ይችላል፣ መጠጥ ሊሆን ይችላል፣ ፍሪጅ ውስጥ ያስገባነው ነገር ኩል ይሆንልናል ማለት ነው። እዛ ጋር ያያችሁት ፊልተር ትባላለች። ስለዚህ በዚህ መልኩ ነው ፍሪጅ የሚሰራልን ማለት ነው። ስለዚህ ይሄንን ማሳያችሁ ምንድነው፣ ብዙ ጊዜ ፍሪጅ ጥገና ላይ ከስተመርም ዋጋ ሲነገረው በጣም የሚደነግጥበት ለባለሙያም ደግሞ ለመቀየር በጣም ብዙ ገንዘብ የሚያስወጣው ነገር ምንድነው፣ ኮንደንሰር ሲበላሽ ነው ማለት ነው። ሞተር ሲበላሽብን ነው ማለት ነው። ስለዚህ ከዛሬ በኋላ ከዚህ ቪዲዮ በኋላ ለኮንደንሰር እስከ 15000 እስከ 18000 ድረስ አታወጡ ማለት ነው። አሁን ላይ ሞተር ስለጨመረ ዋና የገበያ ጋር መሸጫ ዋጋው አንድ ሞተር 10000 ብር ነው። ጋዝ መሞያ 3500፣ መበየጃ ልፋት ምናምን አለ። እሱ ሲጨመር ወደ 15000 ገደማ ይጠጋል ማለት ነው። ስለዚህ ለዛሬ እንዴት አድርገን ሞተር እንደምንጠግን አሳያችኋለሁ ማለት ነው። ዛሬ አንድ ከስተመር ሞተር ኮምፕረሰር ይዤ መጥቻለሁ ማለት ነው። በግራይንደር ነው የከፈትኩትኝ። በግራይንደር ሲከፈት ባለሙያ ስለሆነ ግራይንድ ያደረገው እሱን ቪዲዮ መቅረጽ አልቻልኩኝም ነበረ። እንደምታያቸው ቅድም ጋር ሮተር፣ ፒስተን እና ክራክ ሻፍት ስላችሁ የነበሩት ነገሮች እነዚህ ናቸው ማለት ነው። እዛ ጋር የምታዩት ኮይሉ ነው። ስለዚህ ይሄ ሞተር የተበላሸው ዛሬ ኮይል አቃጥሎ ነው ማለት ነው። ስለዚህ የሚጠቀመው ኮይል 0.45 የሚባል ቲክነስ ያለው ኮፐር ኮይል ነው የሚጠቀመው። ስለዚህ እሱን ከገበያ ገዝቼ እጠቀልለውና ሞተሩን ወደ ነበረበት ጥቅሙን እንዲያገለግል ማለትም ወደ ነበረበት እንዲሰራ አድርገዋለሁ ማለት ነው፣ መልሰዋለሁ ማለት ነው። ስለዚህ አሁን እዚህ ጋር ወጫችሁ ኦልሞስት ከ3000 1 ኪሎ ኮይል ይጨርሳል። 1 ኪሎ ኮይል 3000 ብር ነው የሚሸጠው። ስለዚህ ጋዝ 3000 ብር አለባችሁ። ኦልሞስት ወደ 6000 ብር ገደማ ነው ወጫችሁ ማለት ነው። ያ ማለት ከግማሽ በበለጠ ትርፋማ ናችሁ ማለት ነው የተበላሸውን ሞተር ስትጠግኑ። ስለዚህ ሲፈታ ይሄንን ይመስላል። አሁን ቀጥታ የምናደርገው ወደ ኮይሉን እንዴት አድርገን እንደምንጠቀልል ነው ማለት ነው። እያንዳንዱ ቦታ ተርኖች አሉት ኮይሉ ማለት ነው። መጀመሪያ ኮይሉን ከመፍታቴ በፊት ተርኑን ቆጠርኩኝ። ምን ያህል ተርን አንድ ስሎት ውስጥ ይገባል ማለት ነው የሚለውን ማለት ነው። ስለዚህ ያንን ኮይል ደግሞ መጠቅለያ
ፔፐር አለ። ፕላስቲክ ፔፐር ሲባል ማንኛውም ወረቀት ሳይሆን የራሱ ፕላስቲክ ፔፐር አለ ማለት ነው። ይሄ ፔፐር በሜትር ነው የሚሸጠው። እሱን ገዛው። በጣም ቀላል ነው። አንዱ ሜትር በጣም ለብዙ ፍሪጆች ይሆነኛል፣ ለብዙ ፍሪጅ ሞተሮች ይሆነኛል ማለት ነው። ስለዚህ እያንዳንዱን ተር በቆጠርኩት መንገድ በዚህ መልኩ መልሼ አዲሱን ኮይል ጠቅልዬ ያስገባው ማለት ነው። እዚህ ጋር ትንሽ ሊያስቸግራችሁ ይችላል። ተርኑን ልክ እንደነበረ ለማስገባት ሊያስቸግራችሁ ይችላል፣ ግን ቢያስቸግርም ያን ያህል በጣም ከባድ አይደለም። ስለዚህ ትዕግስት ይፈልጋል ማለት ነው። ስለዚህ እሱን ኮይል በሱ መልኩ ከጠቀለላችሁ በኋላ እዚህ ጋር አንድ ነገር ልነግራችሁ የምፈልገው ምንድን ነው፣ የእያንዳንዱ ሞተር የገመዱ ቲክነስ ሊለያይ ይችላል። ስለዚህ ቲክነሱን ኮይል የምትገዙበት ቦታ ጋር ብታሳያቸው በቀላሉ ምናልባት ስለ ዲናሞ ጠቅላላ ስለ ሞተር ጠቅላላ አይዲያው ከሌላችሁ እና ለጀማሪ ባለሙያዎች በዛ መልኩ ነው ማለት ነው። ፕላስቲክ ፔፐር እዛው ጋር ታገኛላችሁ። ይህ ፕላስቲክ ፔፐር ጥቅሙ ምንድን ነው? ኮይሉን ነው የሚሸፍንልን። ኮይሉን በፕላስቲክ ፔፐሩ ሸፍነን ነው የምናስገባው ማለት ነው። ስለዚህ በዚህ መልኩ እንጠቀልለዋለን። ለዚህ ቻናል አዲስ ከሆናችሁ ብዙ የጥገና ቱቶሪያሎችን የሞባይል የቴሌቪዥን እና የሪሲቨር ጥገናዎችን ከዚህ በፊት ለቅቅ ያለው አሁንም ደግሞ ወደፊት እለቃለሁ። ሰብስክራይብ በማድረግ ተቀላቀሉ ማለት ነው። ትርፋማ ይሆናሉ። ስለዚህ ይሄ ፔፐር ፕላስቲክ ፔፐር ያልኳችሁ ይሄን ይመስላል። ለጊዜው ለሌላም ፍሪጅ እንዲሆነኝ ብዬ 1 ሜትር ነበር የገዛው ከዚህ በፊት ያለውን ስለጨረስኩኝ ማለት ነው። ነገር ግን የምጠቀማት እንደምታዩት ቀጫጭኗን ነው የምጠቀማት ማለት ነው። ስለዚህ አንድ የገዛሁት ለብዙ ፍሪጅ ይሆነኛል ማለት ነው። እዚህ ጋር እንድትረዱልኝ የምፈልገው የፍሪጅ ሞተር ሲበላሽ ኮይሉ ብቻ አይደለም የሚበላሸው። አንዳንዴ ኮይሉ ኖርማል ይሆንና ፒስተኗ ፓምፕ የምታደርግልን የምትበላሽበት ጊዜ አለ ማለት ነው። ስለዚህ ይሄን ምን ማድረግ ትችላላችሁ? በቀላሉ ለመጠገን ከፈለጋችሁ ፒስተኑ የተበላሸና ኮይሉ የተበላሸ 2 ፍሪጅ ሞተር ካላችሁ ሁለቱን እቃ እንትን በማለት አንድ የተሟላ እቃ መስራት ትችላላችሁ። አንድ የተሟላ ኮምፕረሰር መስራት ትችላላችሁ ማለት ነው። ስለዚህ ኮይላችንን በዚህ መልኩ እንጠቀልላለን፣ እያስገባን እንጠቀልላለን። እና ሌላው ደግሞ እዚህ ጋር እንድታቁልኝ የምፈልገው ነገር ምን አለ፣ እያንዳንዱ ተርን የራሱ ኮኔክት የሚሆንበት ስፕላይስ የምታደርጉበት እንትን አለ ማለት ነው። ስፕላይስ የምታደርጉበት ካልኩሌሽን አለው። እሱ ካልኩሌሽንም አሁን እኔ በቀላሉ ምንድነው ያደረኩኝ፣ መጀመሪያ ስፈታ እሱን ስላየሁትኝ እሱ ጋር ፎከስ ማድረግ አለባችሁ ማለት ነው። ምክንያቱም መጀመሪያ የፈታችሁት ኮይል የትኛው ከየትኛው ተርን ጋር እንደተገናኘ ማወቅ አለባችሁ ማለት ነው። ስለዚህ በዚህ መልኩ እንጠቀልለዋለን። ለዚህ ቻናል አዲስ ከሆኑ ላይክ፣ ሰብስክራይብ፣ ሼር በማድረግ ቤተሰብ ይሁኑ ማለት ነው። ሌላ እንድሰራላችሁ የምትፈልጉት ቪዲዮ ካለ አሳውቁኝ፣ እሰራላችኋለሁ። ሌላው ሳልነግራችሁ ማላልፈው በወቅታዊ ጉዳይ በሀገራዊ ጉዳይ ምክንያት ኢንተርኔት እኛ ጋር ተዘግቷል። አሁን ኢንተርኔት ያለበት ቦታ ጋር እየሄድኩ ነው የምለቅላችሁ። ስለዚህ ሰብስክራይብ እና ላይክ በማድረግ ቪዲዮ ለሁሉም ሰው እንዲደርስ አድርጉ ማለት ነው። እሺ፣ በዚህ አጋጣሚ ልነግራችሁ የምፈልገው ምን አለ፣ ፍሪጅ ጥገና ጋር እንግዲህ ብዙ አይነት ችግሮች አሉ። ዋናው ችግር ኮምፕረሰር ነው። ኮምፕረሰር ሲበላሽ ማለት ነው። ነገር ግን ደግሞ ከኮምፕረሰር ውጪ ብዙ ችግሮች አሉ። አብዛኛው ፍሪጅ ቴርሞስታት ሊያበላሽ ይችላል። ላይኛው አቀዝቅዞ ደግሞ ታችኛው አላቀዘቅዝ አለኝ ሌላችሁ ይችላል ከስተመር ማለት ነው። ከዛ ውጪ ደግሞ ሊደፍን ይችላል፣ ኮንደንሰሩ ሊደፍን ይችላል። ማለትም እስከተወሰነ ቦታ ድረስ ጋዝ መሄድ ይችላል። ከዛ በኋላ ግን አይሄድም። ይሄ የሚፈጠረው ያው ከዝገትና ከቆይታ ብዛት ነው። ስለዚህ እንደዚህ አይነት ችግር በሚያጋጥማችሁ ጊዜ ኮንደንሰሩን ቀጥታ ሪፕለስ ያደርጋላችሁ። ነገር ግን ላይኛው አቀዝቅዞ ታችኛው በማያቀዘቅዝበት ጊዜ ግን እንዴት አድርጋችሁ እንደምታስተካክሉ ላይክ እና ሰብስክራይበር ሲጨምር ማለትም ፍላጎታችሁን ኮሜንት ላይ አሳውቁኝ። በዛው ላይክ አድርጉ። ሰብስክራይበሩ ሲጨምር
እሱን ቪዲዮ ሰራላችኋለሁ ማለት ነው። ምክንያቱም እናንተ የምትፈልጉት ከሆነ ሰራላችኋለሁ። ነገር ግን ብዙም ሰው ያን ነገር ፍላጎት ከሌለው መስራቱን እተወዋለሁ ማለት ነው። ነገር ግን ፍላጎታችሁን የማውቀው ላይክ በምታደርጉት እና ኮሜንት ጋር በምትሰጡኝ ነገር ነው። ስለዚህ ኮሜንት ጋር አሳውቁኝ ማለት ነው። ሌላው ምንድነው ቴርሞስታት ብዙ ጊዜ ይበላሻል። በተለይ ደግሞ የዲፕ ፍሪጆች ማለት ነው። ቴርሞስታት ማለት ነው የፍሪጁ የማቀዝቀዝ መጠን መጨመሪያና መቀነሻ፣ ከዛ በተረፈ ደግሞ ኦን ኦፍ የሚያደርግልን ማለት ነው። እሱ ብዙ ጊዜ ይበላሻል። እሱንም እንዴት አድርጋችሁ እንደምትቀይሩ ምክንያቱም ሴንሰር ስላለው እንዴት አድርጋችሁ እሱን እንደምትቀይሩ አሳያችኋለሁ። እሱንም እንደዚሁ ኮሜንት ላይ ያሳውቁኝ እንሰራላችሁ የምፈልጉትን ቪዲዮ ማለት ነው። ስለዚህ ቅድም ጋር በብሎክ ዲያግራሙ ያያችሁት ነገር ፒስተን ሮተር ያልኳችሁ እያንዳንዱ ኮምፖነንቶች እነዚህ ይመስላሉ ማለት ነው። ቅድም ጋር ያያችሁት እያንዳንዱ በ3D አኒሜሽን ሲሰራ እያንዳንዷ ፓርት ስትገነገን